በጣም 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 ደስ የሚል ጆርኒ ነው ስለ ቤተሰብ ምንም አላነሳንም እና ስንት አግብተሃል አለልም ስንት ወልዳል ከአንድ በላይ ምክንያቱም ሚስቶች አይቻለም ልጆች ነው የሚቻለው ስለዚህ የትዳር ሁኔታ ምን ይመስላል እኛ የመጽሐፍ ሰማኞች አማኞች እንደመሆናችን መጠን የአንዴት ሚስት ባል ይላል መጽሐፍ ቅዱስ የአሁን ባለቤቴን ወይዘሮ መብራት የምትባል ይት ያገኘውት ወገሱባ ቃል ይወት ሳገለግል እሷ ቢኳር ነች እኔ የኳር ነኝ ኳርማ ይታወቃል ደግሞ ሙዚቃ ተጫዋች ስለሆንኩ ጆከር ነኝ የሁሉ ነኝ ድሮ እንደዚህ ይባል ነበረ ኳር ሳያገቡ የሚቆዩ ሰዎች ወንዶችም ሴቶችም እፋካቸሁ ኳር ግቡ ኳር ላይ የትዳር እንትን አለ መሟሟቅ አለ ሪቫይቫል ይባላል እኔም ኳር ያገባት በዚህ አጋጣሚ ፈለግ ነውለም ጥሩ የመታወቂያ መንገድ ሆኖኛል ከዛም ያለፈ ነው ኢንታችመንታችን እንነሷ ለጋብቻ አስበን ሳይሆን ቀድሞ በአገልግሎት በንጹህ ልብ በጣም ብዙ ጊዜ ስንታወቅ ነበር ባላሰብንበት ብዙ ሰዎች አሳስበውናል ቢትጋቡ የምል ነገር እና በኋላ ወደ ጋብቻ መጣን እግዚአብሔር መስገን አንዲት ሚስት ባለኝ አራት ልጆች አሉ የመጀመሪያ ሴት ልጅ ናት ሶስቱን ተከታትለው ወንዶች መጥተዋል ቤተ አራት ልጆችን ሰጥቶ ባርኮናል አካባቢ ነው የምትኖሩት አሁን አሁን የምንኖረው ወደ አለም ገና ሰበታ ወረዳ ውስጥ አለም ገና የሚባል ቦታ ቤት ክራዩን ስለማንችለውም ስለማንወደውም ባለቤቴ ደግሞ እኔ ክራይ አልፈልግም ስትል ስለነበረ እሷ ይገርመኛል እግዚአብሔር ጸሎትን ይሰጣል ለሀገር አቀፉ አግሎት ሲጠራ እኔ ከፈራኋቸው ነገሮች አንዱ ቤት ክራይ ነው እና የሚከፈለው ነገር እና የአዲስ አበባ ቤት ክራይ አይመጣጠንም እንዴት ይኖራል ምናምን በእርግጥ ፈርቼ ሂሳብ አልሰራሁም ግን ያንኑን ፓርት ይፈራ ነበር እና ባለቤቴ እግዚአብሔር አዲስ አበባ ከጠራን ቤት ይስጠን ነው የምትለው ቤት ይመጣል ብዬ እሺ ለማንኛውም ብለን ለመምጣት ወሰንን እሷም ስራ ነበራት ስራዋን ለቃ ለመምጣት ወሰንን ምክንያቱም በአገልግሎት ምክንያት አብረን አልኖርን ረዥም አመታት በትምህርት በምን በምን ተለያይተን ነበር የቆየ ነው እና ኦልሞስት አስር ያክል ነው ተለያይተን ኖር ነው የመጀመሪያ የመጀመሪያ ልጄ እንደተወለደች በአራት ወሯ ያለች ነው ቲሲ ትምህርት የተገባሁት ሲ ነው ከሶስት አመት በኋላ አራት አመት በላይ ቀጠና ሳገለግል እሷ ወረዳ ከተማ እኔ ዞን ከተማ እሷ ከሱባ ነች ብዙ ጊዜ አልመላለስም ማታ ዩኒቨርሲቲ ተማሪዎች አግሎት አለ ስልጠና አለ ጉብኝት አለ አግሎቶች ዊክንድ ላይ አሉ ስለዚህ ቤት በ15 ቀን ምናምን ነው የሚመለሰው እና በዛ በዛ አራት አመት ሶስት አመት ትምህርት አራት አመት አግሎት ሰባት አመት ነው ለማስተርስ የሲመጣ ሁለት አመት ዘጠኝ አመት ማስተር አዲስ አበባ ነተማርኩት ስቲል እሷ ከተማ ወረዳ ከተማ ነች ከሱባ የምትባል ከተማ ነበረች ጎፋ ማዞሪያ ላይ ያለች ከተማ ወደ ሀያ ዘጠኝ ኪሎ ሜትር ይላሉ ሰዎች ዛ ይነስ ይጨምር አላውቅም አሁን በዛ ከኖረናል እና በኋላ አንድ አመት ደግሞ ከማስተርስ በኋላ ስቲል ሶዶ አግሎት ያቀጠልኩ እና አስር ድፍን አመት ነው ተለያይ ትንኖር ነው በቀናል በኋላ አመማት ድጅ ስትወልድ ምናም በጣም ጨጓራዋ የራሷን ትምህርት ትማራለች ቤት ትሰራለች ማህበራዊ የሀላፍነት ትወጣለች ይንን የእሷን ቤተሰብ ነን ሁለታችንም በቤታችን ታናሾቿን ማነጅ ታደርጋለች ትምህርቷን ትማራለች በብዙ ሀላፍነት ውስጥ ነው ያለፈችው እና ጤናዋን ጎዳ በኋላ ከዚህ በኋላ ተለያይቶ አይቻልም የሚል የእሷም ጤና አንድ ነገር ነው ሁለተኛ የልጆች ጉዳይም አንድ ነገር ነው ልጆች እያደጉ ሲመጡ በጋራ ማነጅ ካልተደረገ ኔን የምፈልጉበት ቦታ አለ ትምህርታቸውን ማየት አለብኝ ህይወታቸውን መከታተል አለብኝ ያም ያም ተሰማ አገሎቱም ደግሞ ለብቻ ሲኮን ልቢን ይከፍላል ስለዚህ ፉሊ እግዚአብሔር የምፈልገን ትልቅ አላፍነት ትልቅ ቦታ ስለሆነ ተረጋግቶ ለማገልገል አንድ ላይ መሆኑ ይሻላል በሚል መጣን ስንመጣ እግዚአብሔር የእሷን ጸሎት ሰማ እግዚአብሔር እና አሁን እኔ የማገለግልበት ቦታ ላይ የሚያገለግል ወንድም ወርቅነ የሚባለው ጃስትኔ መጥቼ ቢሮዬን እንዳስረከበ አንድ ወር ባለሞላ ጊዜ ውጭ ወጣ ለትምህርት ብዙ መተቆየ የቆየ ትምህርት መጣለት ወጣ ሲወጣ እዛ ሄዶ ነገሮችን ሲያይ እሱም ቤተሰቡን የሚወስድበት ይድል ነበረው። ስለዚህ ቤት ነበረችው እና ቤቱን ሸጠ ለእኔ በዛው መሰረት እዛ አካባቢ ገብተን መኖር ጀምረናል በሕይወትህ ማትረሳቸው የእግዚአብሔርን አብሮነት ያየህባቸው በአገልግሎት ፍሬ ያየህበት አይሁንም የተባለ ነገር የሆነበት እንዴት ልወጣለሁ ያልከውን ነገር የተወጣህበት ትዝታ የእግዚአብሔርን ትዝታ እናስቀድምና ከዛ ደግሞ በህይወት ላይ ሰዎች ደግሞ ከጎን የቆሙ ሰዎች ካሉ ቴንኪው ምትላቸው እነዚህን ካነሳም በኋላ ነው እንግዲህ ለወጣቶች ያለህን ራእይ ያለህን ምክር ቀጣዩን ነገር የምናነሳው እና እግዚአብሔር እንድታመሰግን እድል ልስጥ በጣም ደስ ይለኛል እግዚአብሔርን ብዙ ጊዜ አይቸዋለሁ ብዙ ጊዜ መዝሙር አለኝ እንዲያውም አሁን ሙሉ ሲነኙን ለማለት ቆይች እና ቶሎ አላመጣውም በመሞሪ ላይ ብዙ ጊዜ ጌታ ረተኝል የሚል መዝሙር ነበረኝ ሳስበው የጌታን ምህረትና የመጣሁበትን መንገድ ከመዳኔ ጀምሮ ማለት ጌታን በግሌ ያገኘሁት አገልጋይ ቤት ልጅ መሆን አይደለም ጌታን መከተለ ቸርች መሄድ አይደለም ቅድም ባልኩህ እነዚህ በረሃ ላይ በሚደረጉ ፕሮግራሞች ምናምን ነው ጌታን ከልቤ የእኔ ጌታ ብዬ ሀጤተኛ መሆነን ተደርቼ ንሳ እንደሚያስፈልግ አምኜ በእግዚአብሔር ፊት ንስ ገብቼ ከዛ በኋላ ለውጥ ያለው ህይወት መኖር ጀመርኩበት ኮንቨርጅን ሰዎች የምሉት ትክክለኛ ወደ ጌታ መመለስ ኮንቨርት የሆንኩበት ጊዜ ሲግኒፊካንት ጊዜ አለኝ አውቃለሁ ከና ጀምሮ በአገልግሎት መንገድ በመጣሁባቸው መንገዶች በብዙ ነገሮች ውስጥ አልፍ ያለሁ እንደ ሰው እና እግዚአብሔር እርዳኝ ቆጥሬ የማልጨርሰው ብዙ ነገር አለ በጣም ብዙ ነገሮች አሉ ህይወቴ በእግዚአብሔር ምሪት ውስጥ ነው ቶታል ደስ የምለኝ እሱ ሂሳብ ሰርቼ ሳይሆን ኦብጀክቲቭን እግዚአብሔር የጠራኝን ጉዳይ አይቼ ነው መወስ ነው አንድ ነገር ሲወስን በዛ በዛ መንገድ እግዚአብሔር በጣም ረቶኛል ብዙ ሊጎዱ የሚችሉ ነገሮች ሁሉ ነበሩ የተጎዳሁባቸውም ጊዜያትና ቦታዎች ነበሩ ግን እግዚአብሔር አሻግሮኛል ጌታ ረቶኝ ማስተርስ ሁለት አረጌ ነው የሰራሁት መጀመሪያ የግስት ሊደርሽፕ ላይ ቀጥሎ ኢቲሲ ላይ ዩዝ ሚኒስትሪ ላይ በቅርቡ ነው የጨረስኩኝ እግዚአብሔር ረዳኝ ኬት መጣ እንዴት ማን ረዳኝ ማንም አይደለም ብቻውን መራው ይላል እግዚአብሔር ቃልና እግዚአብሔር መርቶኛል በስራ አለምም በትምህርት አለምም በትዳርም በሁሉ የጌታን ምረት አይቻለሁ እሱ በጣም ወሳኝና ከባድም ጥያቄ ነው የሚታየኝ ጌታይን ማገልገል ነው በጣም ስፔሲፋይ ባደረገው ትውልድ ላይ መስራት ነው በልቤ ያለው ሸክም ቅድም እንዳልኩ እዛኔ በውስጥ የተፈጠረው ትውልድን የማገልገል ጉዳይ ባይዘው የውጣቶች አግሎት ማለት ለበክርስቲያን በጣም አስፈላጊ የሆነ አግሎት ነው በጣምም ደግሞ የሚገባውን ቦታ ያላገኘ ግሎት ያንን ክፍተታ ያለው በቤተክርስቲያን ሊደርሽፕ በመሪነት ውስጥ ካሉ ክፍተቶች አንዱ ወጣትን ይፈልጋል ቤተክርስቲያን ያለ መኖር አይቻለም ያለ መኖር ሁሉም ቤተክርስቲያኖች ያሉ አባቶች ወጣት ልጆች አሏቸው ግዛት ቤተክርስቲያን ትልቅ የገቢ ምንጭ ወጣቶች ናቸው ባጃጁንም ሞተሩንም መኪናውንም ተራርጦ ሰርተው ገንዘብ የሚያመጡት ፋንድሬዚንግ ቢባል ቢዘጋጅ ለወጣት ነው ቤተክርስቲያን ስርዓት መባ ሁሉ ነገር እንቅስቃሴ አገልግሎት ወንጌላውያን ራሱ ኦልሞስት በሀያዎቹ እኮ ብዙ ወንጌላውያን እየተሾሙ ነው ያለ ወጣቶች ናቸው ይህንን በጣም መሰመር ያለበት ነገር ነው ወጣቶች ናቸው ቤተክርስቲያኒቱን እያገለግሉ ያሉት ግን የወጣቶች አገልግሎት ምን ይመስላል የሚለው ግን እሱ ነው ይህንም ጥያቄ ለዚህ አገልግሎት ራሴን ህይወትን እንድሰጥ ያደረገኝ ያ ነው እንድማሪም ያስገድደኝ አውቄ ላገልግል ከምለው መነሳሳት ተነሳ ምክንያት ያለኝ ሰው ወኜን እንዳገለግል ካለኝ መነሳሳት ተነስቼ እስኪማር ድረስ ሁላ ያደረገኝ ትልቅ ክፍተታ ያለው ወጣት ግብአት ነው ወጣት ሪሶርስ ነው ወጣት ለቤተክርስቲያን ተስፋ ነው ትውልድ እና በዚህ አገልግሎት ላይ ሶፋር መጥቻ ያለው በሚቀጥለውም የተወሰነ ጣጠሪ ማስቀመጥ ቢችል እግዚአብሔር መስገና ውስጤ በጣም ካሉ ራእዮች አንዱ የወጣቶች ማሰልጠኛ መክፈት ነው እስከ ዛሬ ድረስ የወጣቶች አገልግሎት ትራዲሽን አለው በኢትዮጵያ ቃል ወቱ ሆነ በኢትዮጵያ ኢቫንጀሊካል እድሉን ሰጥተውኝ እግዚአብሔር አይን ከፋች የሆነ ትንሽ ነገር ታግኝች ያለው ተምር ያለው ስለዚህ ይህን አካደሚክ የሆነ በእውቀት የተመሰረተ መጻቁምሳዊ እውቀት ፍልስፍናዊ እውቀት ያለው በእውቀት የተመራ አገልግሎት ለማድረግ ትልቅ ሸክም አለኝ እሱን ነገር ማስኬድ ለዛም የሆን ነገር መስራት ኢንተርናሽናል ኮኔክሽኖችን መጨመር ስፔሲፊካሊ ምንድን ነው አሁን እያገለገልክ ያለው ሚኒስ የዘርፉ ማለት ነው አሁን ያ የነገርኩ እንደነበረ ሆነው ሞር አሁን ወዲህ ከእድሜም ጋር ከትምህርትም ጋር ከምንም ጋር ሞር በህይወት ጉዳይ ወደሚሰራበት ወደ ወጣት ደቀ መዝሙርነት ነው ዩትሳይፕልሽፕ ነው በቅርቡ ሽፍት ያረኩት ማስተባበሩ ቴክኒካል ስራ ስለሆነ ቴክኒካሉ ጋር ወይ ጎበዝ ሊሆን ይችላለው ወይም ደካመም ሊሆን ይችላለው የራሴ ነገር ይኖረኛል ል እግዚአብሔር እዳኝን አክል አለው የተወሰኑ ጠጠሮዎች አሉ ተስፋ ያላቸው በዛ ቆሞ ሌላው ወደፊት ሊቀጥል የሚችልባቸው ጥሩ እድሎች አሉ እሱን እደግፋለሁ በሌላ መልኩ ደግሞ በወጣት ህይወት ላይ መስራት ይፈልጋለሁ ቤተክርስቲያንቱ አምና የሰጠችኝ ትልቅ አገልግሎት አለ እዛ ጋ ዩስ ለምን አስፈለገ የሚል ነገር ሊተነተን የሚገባ ጉዳይ ነው ስለዚህ አዳልት ህይወት ቻለንጅ እና ዩዝ ህይወት ቻለንጅ የተለያዩ ናቸው አዳልትን ዲሳይፕል ለማድረግ የምትቸገርበት መንገድ እና ወጣትን ዲሳይፕል ለማድረግ የምትቸገርበት መንገድ የተለያየ የወጣቱ አለም አሁን የምንገኝበቱ አለም በጣም ምን ልበላው ከባድ የሆነ ጊዜ ነው አሁን ለወጣቱ ከጌታ ጋር ለመቀጠል ያለው ከሚዲያ ጋር ተያይዞ ከሚማራው ፍልስፍና ጋር ተያይዞ ከሚሰማው ከሚያየው ነገር አሁን ሁሉ ነገር በእጁ ነው ያለው በኪሱ ነው ያለው በቤቱ በጓዳው ነው ያለው ስለዚህ ይሄን ወጣት በዚህ ኤቨር ባይ በሆነ አለም ዳይቨርስፋይድ በሆነ አለም ኢድሉም ሁሉ ከነክፋቱ በእጁ በገባበት አለም ያለውን ትውልድ ከጌታ ጋር ማሳደግ የራሱ የሆነ ኮሚትመንት ይጠይቃል የራሱ የሆነ መጻጉልሳዊ አቋምና ፕሪንሲፕል ይፈልጋል እሱ ላይ ነው ዋና ትኩረት አድርገ መስራት ይፈልገውና ወደዛ መጥች አሁን ተፍታፍ እያልኩ ነው ያለሁት ስለዚህ ራእይህ አሁንም ወጣት ነው ስቲል ወደፊት ማፍራት ነው ወደፊትም እግዚአብሔር ዳ ማለት ይፈልጋለው በእኔና በተመልካቾች ስም ምክንያቱም የቀላል ነገር አይደለም ያለፍክበትን ፓዝ አይተናል በአጭሩ ለማስቃኘት ሞክራል በጣም የሚገርም ፓዝ ነው ብዙዎቻችን በህይወታችን የምናልፏቸው ብዙ ነገሮች አሉ ይህ ግን ያንተ ድል ስለሆነ ያንተ ተራ ስለሆነ ዛሬ አንተ ነው የምትናገረው እና ያሳለፍከው መንገድ የእግዚአብሔርን እጅ እንዳየህ በደንብ የሚገልጹ ነገሮች አሉ አንተ እንኳን በደንብ አትገልጽ የእግዚአብሔር እንዴት እንደረዳህ ተመልካቾች በደንብ ያስተውላሉ ብዬ አስባለሁኝና ከዚህ አንጻር ምናልባት እንደው ትንሽ አሳዛኝም የማትረሳቸው አስቅኝም ሊሆን ይችላል ፈኔም ሊሆን ይችላል እና እንደው በአገልግሎት ሂደት ውስጥ ያጋጠሙ ገጠመኞች ካሉ ብታካፍልን በጣም የማረሰው አንዱ ከባድ ሙሉ ጊዜን ለጌታ ሊሰጥ በወሰንኩበት ጊዜ ከገጠመኝ ነገር አንዱ ብቸኝነት ነው ኪሴ ውስጥ ብሮች ያልነበሩበት እነዚያን የመከራ ጊዜያት አስታውሳለሁ ጌታን ማገልገል ሰዎች እንደምሉት ቀላል ወይም አልጋ በአልጋ አይሆንም ሆኖም ያቅ ተወሰነ ፐረድ ባይዘው ጌታን ለማገልገል የሚወስን ሰው ኑሮ አሻሽላለሁ ብሎ መጀመር ያለበት ጌታን አገለግላለሁ ብሎ የሚወስን ሰው የተሻለ ሰው ሆናለሁ ብሎ አለም ላይ ሰው ላይ ያየውን ነገር በዛ አገኛለሁ ብሎ መጀመር ያለበት ያ የመጽሐ ቅዱሱን አገልግሎት የክርስቶስን ህይወት አይገልጽ የመጽሐፍ ቅዱሱ ኢየሱስ እና ቅዱሱ የአገልግሎት ፕሪንሲፕል ለመማወት መወሰን ነው ማለት ምነናን እያስተማርኩ አይደለም የግድ መሰቃየት አለበት እያልኩ አይደለም ግን ምቾትን መነሻ አድርጎ መነሳት የለበትም አይችልምም የምምደግሙ ግብ መሆን አይችል ግቡ ሊሆን ለግብነት አይመጥንም አይመጥ አይመጥ መደራደር የሚያለበት አለዚ ያይቆብ ነው የሚሆነው ያይቆብ ክርስትና በሚሄድበት መንገድ እንዲካረክ እንዲያካረክ እንዲከሰጠኝ አምላከት ይሆን ኮንዲሽን አስቀምጦ ኮንዲሽን አስቀምጦ ፕሪ አስቀምጦ ባይሰጥስ አምላኩ አይሆን የያይቆብ ጉዳይ መሙላቱ እና መጉደሉ የእግዚአብሔርን እግዚአብሔርነት አይቀንስም አይጨምርም አይጀምር እግዚአብሔር ከዛ አይጀመርም እግዚአብሔር ማገልገል ከዛ አይጀመርም። ስለዚህ በዚህ ድርድር አልጀመርኩም ጌታን ሳገለግል ክበርብኝ ብዬ ነው ጀመርኩኝ ተጠቀመኝ ብዬ ነው ጀመርኩት እና ያ መንገድ በጣም ፔንፉል የሆነ ጊዜ ነበረኝ እና አንድ ጊዜ አኮርዲዮን እየተጫወትኩ ያለው ሙዚቀኛ ከኋላ ነው የሚቆመው እንዳንተ ከፊት ያለ የምንቆመው እኛ ኳር እና አኮርዲዮን ጎን ላይ ወይም ከኋላ ነው የምንቆመው ምንም ቁመተ አጭር ቢሆንም ጊታር ይቀድማል አኮርዲዮን ይከተላል ወልና በዛ መልኩ ነው እና ከኋላ ቆሜ ሲጫወት አዞረኝ እግዚአብሔር ስረዳ ከኋላ ግርግዳ አለና ከግርግዳ ተደገፍኩ አልወደኩ የተወሰነ ጊዜ አጃቢውን ፓርቲ ይዤ ይሄኛውን ለቋል ይ አጃቢውን ፓርቲ ይዤ ብቻ ወናፉን ፓርት ብቻ የተጫወትኩ በአንድ እጄ ግርግዳውን ተደግፌ አንድ ቁጥር ጀምሮ እስከጨረሱ ድረስ የቆየሁበትን ጊዜ አውቃለ ሀኪም ቤት ሲሄድ አነሚክ ነው ያሉኝ ደማነስ ደም ማነስ አለብህ አይነን እንዲህ አይቶ ደም አይቶ ምን ብሎ ምን ብሎ ይሄ ምናምን እና ሀክሙ መክረኝ ጉበት ብላ አይብ ያለበትን ብላ ቶሎ ሰውነት እንዲተካ የሚችል ነገር ብላ እንዲህ እንዲ እንዲ እና ሳኩኝ በጣም ያዞረኝ ያጥወረወለኝ እናቴ ጋር ገጠር እና እናቴ ሲደርስ ያው በጣም ትወደኛለች እና ከዚያም ከዚህም እርጎ ወተት ትኩስ ወተት ምናምን አመጣች አንድ ሁለት ቀን እዛ ወተት ጠጥቼ ምግብ በልቼ በጊዜ አለመብላቴ ነው እና ያንን ፓርት በጣም አረሳው እና አሁን የሚያገለግሉ ሰዎች ያሳዝኑኛል አንዳንዶቹ እንደዚሁ በዚህ ህይወት የሚያልፉ ሰዎችን ሳይ በጣም ውስጥ ይራራል ለጀማሪ አገልጋዮች ምናምን አገልጋይ ሆኖ ላልተመቻቸው ሁሉ አዝናለው ጸል ያለው እሱ አንዱ ገጠመኝ ነው ሁለተኛው ጊታር መጫወት ሲጀምር አንድ የገጠመኝ ነገር ነው እና ጊታር ያው ይቃኛል ቅኝቱን አላውቅም እና አንድ ቅድም ያልኩ ወንድ ቃኝቶ ይሰጠኝና እና እንዲህ ያለ ያለ ጊታር ሲጫወት ለቀቀው መቼ እንደተነካ አላውቅ መቃኛው እና ናቃኛለሁ ብዬ ሲታገል ይሄ የክሩ ማቆሚያ ቺካል ያለሁት ቆርቆሮ ቤት አይደለም ያደግሁት የአባቴ ቤት የዛኔ ሳር ቤት ነው ሳር ቤት ላይ ቆጥ የሚባል ቦታ አለ ዘሎ ቆጥ ላይ አረፈ አመለጠመለጠእና እንግዲህ ምን እንደውን ኩል አልችልም ጌዝ ይገኛለ ይገኛል ቆጥ ላይ ደግሞ ይህል ይቀመጣል ውስጥ አደንጓሬ ምናምን ሪዘርቭ የሚደረግ ነገር እዛ ነው የሚቀመጠው እና እዛ ውስጥ መውጣት ነበረብኝ ያለውን ይህል ሁሉ በትኜ ምን አድርጌ እግዚአብሔር ስለላ አገኘኋል አይገዛም ያው ሰወዶ ለመምጣት እሱን ለመግዛት ሰወዶ መጥቼ ላገኝ ይችላለሁ ምናልባት ሰወዶን ለመምጣት በምን ትራንስፖርት ልምጣ እስከዛስ መሀል ያለው አገልግሎትስ ሚን ይሆናል እና እሱ በጣም የማረሰው በጣም ቀላሉ ቀላሉ ነገር ነው እና ገጠር ብዙ ተጉዥ አለው በጣም ደስ የምለው እኔ ካደኩበት ከኖርኩበት ኪንዶ የሚባለው ቦታ ይኬድ ስምንት ሰዓት ዘጠኝ ሰዓት ይኬዳል በእግር አስር አስራ አንድም ይኬዳል እንደ ቦታው ርቀት መጠንና በእግር ነው የምንሄደው ጠዋት ወተን ወደ 11 ሰዓት ማታ እንደርሳለን መንገድ ላይ ውሃ የሚጠጣበት ቦታ አለ ቀርካ አለ ከቀርካ ስል የምትወጣ ፍንጭ አለች ዜጋ የምትባል ቦታ ዋሙራ አልፎ ወደ ላይ ዳገት ሲወጣ እዛ ተገብቶ ሃይላንድ ውሃ የለም ከተማው ላይ ከተማም የለም ሃይላንድም የለም ውሃ የሚያጠጣም ሰው የለም ስለዚህ እዛ ገብተ የጎደሬ የሚባል ተክል አለ ቅጠል ቆርጠ ውሃዋን አቁረ ትጠጣለ እንዴት እንደሚቀዘቅስ እንዴት እንደሚያረካ እና ያንን ውሃ በደንብ ጠጥቻለሁ አለሁ ደጋግሜ ሲመላለት ስለነበረ ቺስ በጣም ሳስበው አሁን ደስ የሚል ህይወት ነው ያሳለፍኩትናበጣምመንሻ ታምራት ሀይሌ ብዙ ጊዜ ታምራት ሀይል ስጥ ልሰማለሁ ከዘማሪዎች በጣም የምታስፈልጠው እሱን ነው ምንገጥ ሙያጣል ከሱ ጋር ታሜ በጣም ነው የሚወደው ከታሜ በፊት ተስፉ ነበር ሲሰማ የነበረው ጓደኛ ቅድም ጊታር አስተማለኝ ያልኩኝ ዶክተር እንድሪያስ ድምፁም የተስፋይ ነው መዝሙሩ በሙሉ በህልሙ በውኑ እሱን ነው የሚዘምረው እና ይወደው ነበር በጣም ስቲል ወደዋለሁ በጣም እኔ አላበላልጣቸው ሁለቱም ትልቅ ቦታ አላቸው በውስጤ ላይ መዝሙራቸው ህይወቴን ሰርቷልና እና ታሜ ጋር ደግሞ ከጊታር ጋር እሱ ፎቶ የተነሳበትን ምናምን መጽሄት አይቼ ነበረ ተማሪ ሆኜ ምናምን እና አፍሮ ጋር ምኑ ጋር የልጅነቱ ጊዞ ምናምን በርቀት ይከታተለው ነበር ድንገት ሰላም በር ቅድም ካልኩ ወንድም ጋር መጋቢ ዳንኤል ሞልሶ ለሱ ክራር ልጫወት ከእሱ ጋር ሄጄ እያለው ታምራት ይመጣል ይመጣል ሲባል ጠበኩት በጣም ላየው ጠዋት አምልኮ ጀምረን የዛኔ ፕሮግራም ጉባኤ አራሳት ፕሮግራም ጀምራለን ከተባለ ሁለት ሰዓት ላይ ነው ጉባኤ የሚሞላው ቀድሞ እንዳሁኑ አስጠብቆ አምልኮ መሪ ቆሞ ጉባኤ ግቡ ተብሎ አይደለም ጉባኤ ሞልቶ ነው የሚጀመረው። እና ታምራት ይመጣል ሲባል የአገር ህዝብ ነው ተሰበሰበው አደራሿን ሞልቶ ያለን መጣ ሶወርዶ አድሮ ጠዋት ጋቢ እንደለበሰ ነው ጉባኤ የገባው ይህን ልክ ተቀምጭ ያለው እና ወንድማችን ታሜ ስለደረሰ ምናምን ሲባል ፍለጋ ጀመርኩ የት ነው አለ ወደፊት ፈልጋለሁ ላካይሱ ከእኔ ኋላ ተቀምጧል እና ወደዚህ አየሁና እንደዚህ አይን ላይን ተገናኘን አለኝ አፈርኩና እንደ ልጅ ሳቀ እሱም በኋላ ክራር ጫወት ነበር ጊታር እና ጊታርም ጀምር ያለው እሱ እንዳንተ ቁጭ ብሏል እኔ በዚህ ቆሜ ወንድሜ እዚ ቆሞ ይዘምራል ሲዘምር ኤ ሻርፕ የሚባል ቦታ እዚ ነው አስሬ የሚጫወተው ገና ጀማሪ ነኝ ጊታር እሱ ከመውጣቱ በፊት የእናንተ ኳሪ እየዘምረ ኳሪ አይደለም ሶሎ ዘማሪው ቀድሞ የሄደው ወላይትኛ መዝሙር ይዘምራል የተጫወትኩ ዚ ሻርፕ ላይ ያሰርኩት ክላምፕ ዘሎ ታመ እግር ላይ ያወርቅም ጊታሩን አልቻልኩማ ገና አንድል ማድረግ አልችልም ማሰሪያውም ደግሞ እንደዚህ ካፖች ደግሞ የተሻለ ሳይሆን በገመድ የሚታሰር ነው ስፕሪንግ ነው ስፕሪንግ አው እኳት ትዘላለች ዘላ ወረደች እና ታመ እግዚአብሔር ይባርከው አላሳፈረኝም ተነስቶ እዚ ነው አለ አሰረልኝ ግጥም አርጎ ያለ እና እንደዘለለ ሌላ ምንም አማራጭ ስለማላውቅ ልክ ቅድም በያስኩበት ይዘቀም ይዘቀም እንዳበደ ውሻ ይጮኋሉ ክሮች ተነስቶ አሰርልኝ ገና ለማጅ መሆነ አውቋል እና ተንቀጥቅጬ ሊሞት ብሎም በሱ ፊት ብዬ በ ሁለተኛ ጠፍ አለው መድረክ ላይ ያለወጣም ብዬ ሁላ ነበረ እና በኋላ ወተን ለኳር ተጫውቼ ምናምን አጥንተን ስንመለስ ታሜ ቁርስ እየበላ ነበር በማግስቱ እንዲህ ሰልፍ ናናና አለኝ ሰልፍ አይቶ መጣሁ ዘማሪው ታም ታምራት ይጠራል አሉኝ ሰዎች መጣሁ እና ስመጣ አድርጎ ከሚበላው ጥብስ አጎረሰኝ እና ዋትኩት እና ደግመለው አለኝ ደግመ ሌላ ቁርስ አልበላሁ ቅጥም አድርገ ይመስለኛል እሱ ነው ምጠጣውን ብርዝ ነው ምጠጣው ከነ ብርጭቆ ሰጠኝ ጠጣን ብቻውን ነው ደግሞ ግጥም አድርገ ጠጣሁ ብርዙም ጥብሱም ጥብስ አሁን ታሜ ገባ ውስጥ ስትጎርስ ምግብ ሳይሆን በጣም የሚወደው ሰው ሆኖ ቀረ ማለት ሰውን ማቅረቡ ትሪት ማረጉ እኔ እሱ አያውቅም እዛኔ እሱ ማንነቱን ነው የምኖረው አረግ ብሎ ሳይሆን ማንነቱ ነው እሱ እንደማየው ለእኔ ትልቅ መስፈንጠሪያ ነበረ እና በኋላ ስዘምር ስዘምርም አንድ የሆነ የሆነ ነገሬ ወደ እሱ እያደላ መጣ አንድ በጣም የምትወደው የሱ መዝሙር አለ ብዙዎች አሉኝ ግን አሁን ይቻላል እንዳይፈናጠ ብዙ ጊዜ መድረክ ላይ ኢየሱስን መስበክ ወዳለ ስለ መዳን መስበክ ወዳለ እና እሱን ሁሌ መስቀሉን ስል ስናገር ሁል ጊዜ ይህን መዝሙር ዘመራሉ በተለይ በክርስቶስ ኢየሱስ ለሆኑት ኩንኔ የለባቸውም የሚለውን ክፍል እሱ የዘንበረበት መዝሙር በጣም ይገርመኛልና

በዝኑሮ ነበር የሰገደ ታሪክ ተለወጥ ገደንያ አልጋ የቆርቋሪ እንቅልፍ የማይሰጥ እንቅልፍ ምንድነው እንደዚህ እያልጉስ መረር ኢየሱስ ደረሰ ኢየሱስ ደረሰ የሰላም አሸንዳ በላይ አፈሰሰ ዋው የረሳኸውን መሳሪያና ዘማሪ በእውነት ይገርማል የድሮ መዝሙሮች ያው ብዙ ነገር በእኛም አገልግሎት ላይ እየጠርና ያለው ነገር ያን የነበረው ነገር ለመመለስ መዝሙር ሲዘመር ሆዳችን ቢላወስ መዝሙር ሲዘመር እንባንባ ቢለን ምን አለበት እንዲሁ ከመዝለልና ይሄ ግልብ ግልብና ጥልቅ ምስጋና ምለው ነገር አለኝ ጥልቅ ምስጋና እንጂ የሚያስፈልገን ግልብ ምስጋና አይደለም ግልብ አምልኮ ግልብ እዚህ ላይ በጣም መስራት አለብን ስንሰራም ነበር አሁንም ተያይዘን ብዙ እንደምንሰራ ተስፋ አደርጋለው በዚህ አጋጣሚ እኔም ለተመልካቾች ፊት ማመስገን እፈልጋለሉ እግዚአብሔር ይባርክ በየትኛውም በአንድም በሌላ በህይወቴም በአገልግሎት አቅጣጫ ላይ በአመራር በነበርክበት ጊዜ ላደረግከው በጎ ነገር ሁሉ ብድራት እግዚአብሔር ይክፈል ምን አድርጎ ይክፈል ካልክ ደግሞ ለአንተ አንዳንድ ጠቃቅን ነገሮች በመስጠት ሳይሆን ፍሬ በመስጠት ያለምከውን ነገር በሙዚቃም አገልግሎት ያየሃቸውን ነገሮች እግዚአብሔር እሁን አድርጎ ይካስህ የሚለው ነገር ትልቅ ብርነቃት ነው ብዬ አስባለሁ ብዙ ድሪም ያደረካቸው ነገሮች አሉ ለምን እንደ ሙዚቀኛም ስለነበርክ እንደ ዘማሪም ስለነበርክ በአገልግሎቱ ዘርፍ ላይ ያለው ክብተት በደንብ ይታያል በየቀጠናዎች ብዙ ለማስተዋወቅ ጥረት አድርገሃል በየህብረቶች እኔ እንዲተዋወቁ ብዙ ጥረት አድርገሃል አሁንም በዚህ እንቀጥላለን የመጨረሻ እንግዲህ ማስተላለፍ የምትፈልገው መልእክት ለወጣቶች እና ማመስገን የምትፈልጋቸው በህይወት ላይ እንደው በመጣሁባቸው መንገዶች እግዚአብሔር የተጠቀማቸው ብዙ ሰዎች አሉ ከወላጆቼ ጀምሮ ከአባቴ ከእናቴ ከታናሾቼ ጀምሮ እግዚአብሔር ተጠቅሟቸዋል ቅድም ያልኩህ ወንድም ዶክተር ኢንድሪያስ ለእኔ በጣም ሲግኒፊካንት በህይወቴ ትልቅ ማንም በማያቀኝ ጊዜ አገልሎት ብቻ አይደለም ያስተማሪ ሁሉ ነገርን ነው ሼፕ ያደረገው የቀጠር ልጅ ሆኜ እንዴት ማንበብ እንዳለብኝ እንዴት ማጥናት እንዳለብኝ አካዳሚ ትምህርቴን ሁላ እንኳን እሱን እሱን እያየሁ ነበር የገባበት የሚማርበት ነገር ሁሉ ለእኔ ሞደል ብዬ ከፊት የማይወሰው ነበር እና ወንድሞች አሉኝ ደግሞ ሌሎቹ ከእሱ ጋር አብሮ እሱንም ቢሆን እየደገፉ የነበሩ ወንድም ናና ሚልኪያስ የሚባል ወንድም አለ አንድ በጣም ከልጅነቴ እንድሪያስ በማይደርስባቸው ቦታዎች ሁሉ እንድሪያስ ገዛነ ገንዘብ ያለው እሱም ገና ሲመጣ የተራብን ሰዓት ሁሉ የዛን የቲቲይ አስተማሪ ነው የቲቲይ ደሞዙ ለሁላችን ትበቃለች አላገባም ላጤ ነው እና ልብስ ይገዛልኝ ነበር ጫማ ካልሲ ይገዛልኝ ነበር እና እነዚያን ወንድሞች በፍጹም ማረሳቸው የገሱባ እናት አጥቢያ መሪዎች አባቶች ነው የምንላቸው እና በጣም ማስታውሳቸው አባቶች አሉ በተለይ ፓስተር ሲሞን ከልጅነቴ ለጌታ ከምሰጥበት ጊዜ ጸሎት ጀምሮ እስከ ጋብቻዬ እስከ ስመቴ እስከ መጋብነት ሹመት ቦታ ድረስ እያንዳንዱ መንገደን ሁሉ መንቶር እያደረገ የመጣ አባት ነው በጣም የሚወደው ፓስተሬ ነው እነነሱ እነሱ በጣም በህይወቴ ትልቅ ቦታ ያላቸው ሰዎች አሉ ይሉንና ሁሉን በአንድ ቃል እግዚአብሔር ይባርካችሁ ለማለት ወድል ላስት ሜሴጅ የምትለው ወጣቶች መከተል ያለባቸው መበርታት ያለባቸው ነገር ካለ እሱን መዝጊያ መልእክት ታቀርብልናለ ደስ ይለኛል እሱ ለወጣቶች ሁሉ ጊዜም የምናገረው ጊዜው የኛ ነው ነው ጊዜው ነው ተረኛ ነን አሁን ላለውም ለሚመጣው ተረኛ በትውልድ ይቀጥላል ትላንት ወጣቶች የነበሩ ሰዎች ዛሬ አባቶች ናቸው አባቶች ነገ አያቶች ይሆናሉ ይህን ሪታር ያደርጋሉ። ወንገል ግን ይቀጥላል እና ወጣቱ እንዲበረታታ በጣም ፈልጋለሁ ተመካቾቻችን እንግዲህ አብረን እንደቆየ ነው እንደተመለከታችሁት ከወንድማችን መጋቢ በሰላም ባካሉ ጋር የነበረን ቆይታ እዚህ ላይ እንቋጫለን መልካም ነገር እንደተማራችው ጥሩ ነገር እንዳገኛችሁ ተስፋ አድርጋለውኝ ይህ ፕሮግራማችን ደግሞ ይቀጥላል ለዝማሪ አቅጣጫ ላይ ደግሞ ብዙ ፕሮግራማችን እንቀጥላለን ከኛ ጋር እንድትሆኑ ከህይወት ቴሌቪዥን ጋር አጋርማችሁ እንድትቆሙ ይህንን ደግሞ ለአበረታታችሁ እፈልጋለሁ። ረተ ጳውሎስ ነኝ ዋና አዘጋጅ ለአሁኑ የነበረንን ይህንን የቃለ ፕሮግራም በዚህ ላይ እንቋጫለን የእግዚአብሔር ጸጋና ሰላም በያላችሁበት ይብዛላችሁ እንወዳችኋለን ከህይወት ቲቪ ጋር what is it